ሰላም ሰላም ወዳጆቼ፣ ታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ቡታን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ሰዓት እላፊ ታሪኮችን ይዤላችሁ ቀርቤያለሁ። ሰዓት እላፊ ከሚለው ታሪክ ላይ ፍልቅልቋን ሴት ይዤላችሁ ቀርቤያለሁ። መልካም ቆይታ ብያለሁ። ታደለ ነኝ ከታደለ ዩቲዩብ ቻናል። ስትስቅ ፍቅር ታስይዛለች። ቄንጠኛ ሳሳቅ ነው ያላት። ጥርሶች ያምራሉ። በጥርሶች ሳቂበት የተባለች ይመስል በሆኖ ባልሆነ መገልፈጥ ይቀናታል። አሁንም ትስቃለች። በእርግጥ የመሳቅ ጥበብ ተጠቅማ ብዙ ወንዶች ሳታንበረክክ የቀረች አትመስልም። ሁሉም ሴቶች የራሳቸው የማንበረከኪያ ስልቶችና ጥበቦች ተክነውበታል። አንዳንዶቹ በሽቱ ወንዶችን ያንበረክካሉ፣ ሌሎቹ ደግሞ ስሜት የሚኮረኩና ለብደት የሚዳርጉ እንደ ሚኒስከርት ያሉ አለባበስ በመጠቀም የጠጮችን ቀልብ ይጠልፋሉ። አንዳንዶቹ ደግሞ ልክ እንዳሁኑ ወጣት ፍልቅልቅ ጥርሶቹን እየተጠቀመች ጎበዛዝትን ታማልላለች። መሾለኪያን አለፍ ተብሎ በተለምዶ መስከረም ማዞሪያ ተብሎ በሚጠራው አካባቢ ከሚገኝ አንድ ቡና ቤት ውስጥ ነው ያለሁት። ቤቱ ሞቅ ያለ ነው። ድራፍት ቢራ የሚጎነጭ ሰዎች ይበዙበታል። ቢራ የሚጎነጭ ጥቂቶች ናቸው። ከ80% በላይ የሚሆኑት የቤቱ ደንበኞች ድራፍት የሚጠቀሙ ናቸው። ሰዓቱ ከምሽቱ 3:05 ይላል። ወደ ውስጥ እንደዘለኩኝ በቀጥታ ያገኘኋት ልጅቷን ነው። ገና ከመግባት ደስ የሚያሰኝና ልዩ ስሜት የሚያጭር ፈገግታ ነበር የለገሰች። በእውነቱ ፈገግቷ የመንፈስ ምግብ ነበር የሆነኝ። ሴቶች ፈገግ ሲሉ እንዴት እንደሚያምርባቸውና አካባቢ እንዴት መቀየር እንደሚችሉ መናገር አይጠበቀብኝ። ፈገግታዋ አስደንግጦኝ እንተዋወቅ ይሆን ብዬ አተኩሬ ሳያት ወደ እኔ መጣችና ግጥም አድርጋ ሳመች። ተሳሳም የት እንደምንተዋወቅ ግራ ገብቶኛል። አብረን ተምረን ይሆን? የሰፈር ሊቶን ቀደም ሲል የኬክ ቤት አስተናጋጅ ነበረች ወይስ እያልኩኝ በማውጣንጠን ላይ ሳለው ዌይተሩ ከሄድኩበት መለሰኝ። እርሷም ጠፋ ተጫዋች እንጂ በማለት ዝምታውን ለመስበር ጥረት አደረገች። ፈገግቷ ብዙ ነገር እንዳስብ አድርጎኛል። እኔ ቢራይን አዘዝኩኝ፣ እርሷ ደግሞ ፋንታውን አዘዝሽና መጣው ብላ ወደ ውስጥ ገባች። ልጅቷን በማሰብ ብዙ ቦታዎች አዳርሻለሁ። መጨረሻ ላይ ግን አንድ መደምደሚያ ላይ ደረስኩኝ። አንድ መምህር ወዳጅ አለ። ከ5 ዓመት በላይ በመምህር ሙያነት አገልግሏል። ሙያው ከምንም በላይ ይወደው ነበር። መምህር ትውልድ መቅረጽ ነው በማለት ሙያውን ያቆልጳጵሷል። ከዚህ መምህር ወዳጅ ጋር የተለያዩ ቡና ቤቶች ስንገባና ስንዝናና የሚያጋጥመኝን ነገር መቼም አይረሳኝም። ፒያሳ፣ ካሳንቺስ፣ ቺጂኒያ፣ ልደታ፣ ለጋራቶ፣ ቪስተራ፣ አራት ኪሎ ወዘተ ባሉ ቡና ቤቶች ውስጥ ያለማጋነን አንድ ያስተማረ ሴት አትጠፋም ነበር። አንዳንዶቹ ቲቸር ብለው እንደ ህፃን ልጅ ይጠመጠሙበታል። አንዳንዶቹ ደግሞ ቲቸር መጣ ብለው ይደበቃሉ። በመምህር ወዳጅ አማካኝነት ብዙ የቡና ቤት ሴቶችን ማለት የመምህር የቀድሞ ተማሪዎችን አውቄያለሁ። አንድም ቀን መልሱልኝ አያውቅም እንጂ ሁሌ የምጠይቀው ጥያቄ አለ። እርሱም ሙያውን መምህርነት ተአምር የሚፈጥር ሙያ እንደሆነ ይገልጽልኛል። መምህርነት ትውልድ ቀርጾ ለዓለም የሚያበረክት ልዩ ተስጦ ነው የሚጠይቅ ነው በሚል ሙያውን ይኩራራበታል፣ ያራ ይፎክርበታል። በእርግጥ እኔ ሙያውን እየናኩ አይደለም። አንድ ነገር አይዋጥልኝ። በየቡና ቤት አንድ ወይም ሁለት ያስተማራቸው ሴቶች ያገኛል። አንዳንድ ጊዜ ታዲያ ግርምም ድንቅ ይለኛል። ቡና ቤት ውስጥ እንዲገቡ አድርገን እንዲህ የምትቀርጻቸው እያልኩ አሾፍበታል። የዚህ መምህር ጉዳይ ቢወራ ማለቂያ የለውም። ትክክለኛ መረጃ ተጠናክሮ ቢቀርብ እርሱ ያስተማራቸው ሴተኛ አዳሪ የሆኑ ከ22 ዓመት በታች ያሉ ሴቶች ቢቆጠሩ ውጤቱ አስደንጋጭ ይሆናል። አሁን የእሱን ዲስኩር እና ያስተማራቸው ሴቶች ሴተኛ አዳሪዎች ቁጥር መብዛት እየተጋጨብኝ ስጋት ያንክላወሰኝ ጀምሯል። ትምህርት ቤት አንደኛውን የሴተኛ አዳሪ መፈልፈያ አደረገው ወደሚል አዝማሚያ እንድጠጋ እያደረገኝ ነው። ምናልባት በትምህርት ዝቅተኛ ውጤት ሆኖ ይሆን? ትንሽ የሚሆን ግን ፊደል ቆጥረው አማራጭ ከማጣት ወደ ሴተኛ አዳሪነት ህይወት የሚዘልቁ እህቶች መታደግ ካልተችለ የትምህርት ፋይዳው ከምኑ ላይ እንደሆነ ግራ የሚገባኝ ሆኖብኛል። እና መምህር ወዳጄ ካስተዋወቀኝ ሴቶች መሀል አንዷ መስላኝ ነበር ልጅቱ። ብቻ ሁሉ ነገር ይቅር፣ ይህ ምትሃተኛ መምህር ጨዋታውን አስረሳ ነው። ቀልባችን ያለው መስከረም ማዞሪያ አካባቢ ያለች ሴት ዘንድ ነው። ፋንታ በማዘዟ ደስ የሚል ስሜት ተሰማኝ። በተደጋጋሚ እንደምገልጽላችሁ ሴቶች ሲጠጡ ደስ አይለኝ፣ ለምን እንደሆነ አላውቅ፣ አይገባኝም። አንድ ደንበኛ ሲመጣ ያንን ፍልቅልቅ ጥርሶቿን እያሳየች ደስ የሚያሰኝ ፈገግታዋን ስትመግብና ስትቀበል ነው ሳቋ ማብዛቷ የልጅቷ ተፈጥሮ እንደሆነ ይገባል። አጠቃላይ ሁኔታውን ወይም ተፈጥሮ ወይም ወንዶች የምታማልልበት ጥበብ ልንለው እንችላለን። ቁመናዋ በጣም ልዩ ነው። ቅላት ቢኖራትም ቁንጅና ይላት። ጥርሶቿ ብቻቸው ወንዶች የማማለልና የማንበርከክ ኃይል አላቸው። እኔ ራሱ ተንበርክክላት የለ እንዴ? የለበሰችው ሚስከርት ባይሆን ለእይታ የተጋለጡ ቀያይ እግሮቿን ያሳያል። እግሮቿ በጣም ደስ ይላሉ። ተጫወት እንጂ አለች። እየተጫወትኩ ነው እኮ ጥርሶችሽ በጣም ያምራሉ። አመሰግናለሁ አለችና የሚያማምሩ ጥርሶቿን ፍልቅቅ አድርጋ ያንን አንበርካኪ ሳቋን ለቀቀች። ሳቅ የሚያምርበት ሰው አለ እንዴ? ቀኑን ሙሉ ሲስቅ ቢውል የማይሰለች ልጅቷ ልክ እንደዚያ ናት።
በጣም የሚያማምሩ አሳሳቃላት ሙልክክ ያለ ድምጽ ነው ያላት በዛ ላይ ደግሞ ጥርሶች እንኳን ተፈጥሮይ ነው አሳሳቄ ግን ድዩ ነው ወንዶችን ለማንበርክክ የምትጠቀምበት ሳይሆን አይቀርም አልኳት ወንዶችን ለማንበርክክ በየ ጥሩ ሽቶ ለገዛ እችላለሁ ውድ ዘመናዊ የሆኑ አላይ ፋሽን ልብሶች ልጠቀም እችላለሁ እንጂ ሳቁን አልገዛም አለችና በድጋሚ ያንን የአንበርካኪ ኃይል ያለው ሳቋን ለቀቀች በስማ እንዴት ያምርባታል ቁንጅና ምን ይሳል ቁመና ምን ያደርጋል ውበት ማለት ልጅቷ ነች ስታወራፍ የምታስከፍ ስስቅ ስሜት ኩርካሪ ሌላ ዓለም ውስጥ የምትከት ፈገግታ ስትመግብ የምታሳቅር ከዚህ ውጭ ማለት ውበት ማለት ትርጉም የለው እንዴ አንዲት ሴት ቆንጆ ሳትሆን ቁንጅናን የመግዛት ጥበብ ከተካነች ውበት ማለት ለኔ ያ ነው እየጠጣሽ እሺ ጠጣል መጠጥ የማጠጣ ሴት ግን በነገራችን ላይ በጣም ትመቸኛለች አንቺ መጠጣት ሞክሪ መጠጥ አልጠጣም አንዳንድ ጊዜ ብቻ ወይም መጠጣት ደስ ይለኛል እርሱም ቢሆን ግን ደስ ካለኝ ብቻ ነው አለች ወይ ታዲያ ምን ችግር አለ ልጋብዝሻ አመሰግናለሁ ዛሬ እንኳን የመጠጥ ፍላጎት የለኝም ባይሆን እራት ስላልበላ እራት ልስጋብዝን ትችላል የሚለውስ ትናገር ተናራሳጨው ሳዝማሚው ገብቶ ስለነበር ለምቦጨን ጻልኩት ቀደም ሲል የነበረው መልካም ስሜት በአንድ ጊዜ ተናደ ወዲያውኑ ግን ራሴን ታዘብኩት በብዙዎች ዘንድ አንድ ትልቅ ድክመት አለ ሰዎች መጠጥ ጋብዘን እንጂ ምግብ መጋበዝ ላይ ውርደትና ኪሳራ የመቁጠር ድክመት አለብን ራሴን ባይል ታዘብኩ መጋበዝ ልቦና ይፈቅዷል ደግሞስ የተደሙስ ወጪውን ቀነሰች እንጂ ምን አጠፋች ይቅር በለኝ አምላኬ የምትበየውን እዘዥ እንጂ ታዲያ አልኳት በራሴ ስብና አፈርኩ ልታዝ ተነስተ ሄደች ዞር ስል አይኖቿ እግሮቿ በርግጥ ያምራሉ አንድም ቅላታቸው ሁለተኛም ልስላሳቸው ልስላሳቸውን ለመመስከር ግዴታ መዳሰስ አይጠበቅብኝ አይን ራሱ ስሜትና ምታታዊ የመዳሰስ ችሎታ እንዳለው ያወቅኩት የዚያኔ ነው ራስ ጠራ አሪፍ ጥብስ ነበር ያዘዘች አንድ ሁለት ጎርሰን ቢራይ መጎጨ ቀጠል በጣም ትውዝልኛል በሞት ያለችና አንድ ሁለት ጉርሻ ለቀቀችብኝ ወንዶች ስትገባከብ ለጎር ስራ እንዴት ነው አልኳት እንደ እግዚአብሔር ፈቃድ እየሰራው ነው አዳር ስንት ትወጫለሽ አዳር ዝም ብያለሁ እንዴ አዳር የምወጣው በጣም ደበኛ ከሆኑ ጥሩ ግንኙነት ከመሰረትኳቸው ሰዎች ጋር ብቻ ነው አሁን አንተ አዳር እንወጣ ብትለኝ አልወጣ እኔ ከማላውቀው ሰው ጋር እኮ አዳር ወጥቼ አላውቅም የምታውቂው ነው የምረጭ ስራ አለ እንዴ አልኳት በእርግጥ ስራው እንደዚህ አይደለም እኔ ግን እምነቴ እንደዚህ ስለሆነ ነው በዚህ እምነቴ ደግሞ ቀጥላል አሁንም ቢሆን ከማላውቀው ወንድ ጋር አልወጣ አሁን ያለችው ከኔ ጋር እራት ጋብዥሻለሁ ከአንቺ ጋር መውጣት ብፈልግ ትከለክኛለሽ ባይል ሳቀች ያንን አፈዛ ደንግዟን ሳቋን ለቀቀችብኝ አቤት ሲያምርባት ድብብቆሽ አያስፈልግም የኔም ልብ ከጅሏታል አንዳንድ ጊዜ የማይታወቀ ስሜት ይገፋፋኛል ሳቋ ወንዶችን የማጥመድ ኃይል ስላለው እኔም በከጅል አይፈረድብኝ እናንተም አትፍረዱብኝ ደግሞ በከጅል መብቴ ነው ማን ይከለክለኛል ግን ከዚህ በላይ ገደብ አለፌ ግን አልሄድኩም እኔ እኮ ነገርኩ አለች የራሴን አካሄድ ያስረዳው አንተን የታውቃል ካለ ዛሬ አይቻለውቅ ምናልባት ፍላጎት ከሆነ ጊዜ መጠቀም እችላለሁ ከዚህ ውጭ ግን እኔ ከማላውቀው ወንድ ጋር አዳር ወጥቼ አላውቅም ለወደፊትም አልወጣም ጊዜ ከፈለግ ግን እንችላለን እሺ ለጊዜ ስንት ታስከፍያለሽ 60 ብር ትከፍላለህ እሱም ስለቀረብከኝ አላን ያው ስለተቀራረበ ነው ለጊዜ 60 ብር ነገርኩ እኮ አንተ ስለሆንክ ነው እንጂ ሌላ ሰው ቢሆን 80 ብር ነበር የማስከፍለው ይህን ጊዜያዊ ነገር እናቁምና አዳር ከአንቺ ጋር የሚወጡ ደንበኞች እንዴት ነው የምትመርጫቸው እንደ ነገርኩ ነው 5-6 ከዚያ በላይ ከኔ ጋር መውጣት አለባቸው ጊዜያዊ በዚህ ግንኙነት ባህሪያቸውን ማወቅ ስለምችል አልቸገርም ባህሪያቸውን ማወቅ ለምን አስፈልግ አታገቢያቸው ለአንድ ቀን ምሽት ደግሞ እንዲህ ማከበድ ያስፈልጋል አልኳት አትሳሳት አለች አዳር እኮ ቀላል አይደለም እኔ ራሴ ፍላጎት አለኝ ያንን ከተሟል አድርጋለሁ አዳር ብሎ ገብቶ ከሚዘርፍ አዳር ብሎ ገብቶ ህገወጥ የወሲብ አይነቶችን ካልተጠቀምኩ ብሎ የሚያስፈራር አዳር ብሎ ገብቶ ኮንዶም አልፈልግም የሚል ብዙ ናቸው ስለዚህም ይህንን ሁሉ ለመከላከል መጀመሪያ መምረጥ ያስፈልጋል እኔ ለምን እሰቃያለሁ ኑሮ እንደሆነ ከልኩ አልፍ አንድ እንጀራ በላሁ ሁለት እንጀራ መኖሬን ቀጥያለሁ ምን አጨናነቀ ለዚህ ለማትሞላ አለም እንዴ ነው ተዘርፈሽ ታቂያለሽ እንዴ አራውቃለሁ አንዱ ልክ እንዳንተ ሲጋብዘኛም ፍቶ ይዞኝ ገባ አዳር እንዲቹ ሲያሰቃየኝ ያደረው በመጨረሻ ላይ ይዤ የነበረውን 85 ብርና ሀብል ዘርፎኝ ሄደ ከዚያ በኋላ ትምህርት ወስጄ ነው ሰው መምረጥ
درجة عليه درسك. عندنا نجزي دمو يسيد كوندو. عندو دمو يسيد كوندو مكالمة تكملش. برشني كأنه سبيشال بلو ياسفر راين سوي نبر. سوي يو كوندو ما كوندو مسلم ما هو دني يسيد كوندو من التكام في اللقو تون نبر. بزو كاتشكا جكن بحالا أسمينيم أبابينيم ب نبيهوت بيهوت راس كوندو ما هو تاي. عندنا سويش دمو. على نت أنا جوني ما يتبقى. لما سالي كاتشي شيء مشت يج أماشتا لبشتا يمي دارو كوندوش على. كنا زيكان ديت هدار توتال. يسيد كوندوم تتكلم إستاوك علش تتكلم مالوكم لما تتكلم سيتا علش هاي مسلين كل شيء مشت وندش بيت أما مروش المسألة وي أنا كراسين عندنا قصة كتر رجل كم على كوسو كارا دار علو تاميم يا راسي ونو يا قط أمي تجروس لالون أنا كوبنا بيتوس يا لو ترى شرموت أنا نمسارو شرموت أنا لهونو سيتا ياداري لهونو وندش ما مارت أنا عدار ويم جزاي يالو مدرادر تجربين دالوني أو كلو نكرجن بيشجر كاك ميبلاي بيونو ودزي وساني ليدرسكوت وندو تراساچون ايتبقو كالساچو يگمانا يچاماشتا يميزگا وندوچي ياگاتموا اندي سيوني بيشتا دمن تارگيالش برو ملشي بوطا دستونالچلو نكرجن موچا قورچي ገንዘባቸውን ተቀብዬ እንደገና ወደ ኋላ ተመልሶ አይሆንም ማለት ይከብዳል አስቀድመን ሁሉ ነገር ማወቅ ይቻል ነው ጥሩ ነው ነገር ግን ሁሉ ጉድ የሚመጣው ከገባን በኋላ ገና ጫማቸውን ሲያወልቁ ክፍሉ በመጥፎ ሽታ ይታወቃል ከነዚህ አይነት ወንድ ጋር እንዴት ማደር ትችላለህ ይህ ችግር የብዙ ወንዶች ችግር ነው አንዳንዶች ቆንጆ ሱፍ ለብሰው በከረባት ቅቅ ብለው ይገቡና የምናየው ጉድ ግን አሳፋሪ ነው ብዙ ራሳቸውን የማይጠብቁ አሉ ሱፍ ለብሰው ቅቅ ብለው የሚገቡ እንዴት ካልሳቸው ይሸታል ተብሎ ይታሰባል አለችና ያንን የሚያመረ ሳቋን ለቀቀችው በርግጥ ያስቃል በዚህ ያልተሳቀ በሌላ በምን ይሳቃል ሰውየው የለበሰው ሱፍ በጣም ውድ የሆነ የአምባሳደር ሊሆን ይችላል የዲፕሎማትም ሊሆን ይችላል ወይም ደግሞ የናዝራዊ ሊሆን ይችላል ወይም ደግሞ የሌኩል ሊሆን ይችላል ወይም ደግሞ በሌሞንደ በውድ ዋጋ የተገዛ አለም ከ ፓሪስ የመጣ ይሆናል ግን ሰውየው ተጋልጦ እስቲ አስቡት በጣም አስተጋሪ ነው እና ከሰውየው ጋር በመጨረሻ እንዴት ሆናችሁ ጫማው ሽታ አጥሎ ላይ ነበር አጥሎ ወለይ ነው ማለት በጣም አስቀያሚ ምሽል ነበር እንደምንም ቻልኩት እናደርኩ ነገር ግን በሽተኛው ያርፍኩት ከሰውየው ጫማ ሽታ ምክንያት ያዘኝ ጉንፋን ከሳምንት በላይ ነበር ያሰቃየኝ ከዚያ በላይ ለራሴ ቃል ማላፈጸምኩ ከማላቀው ወንድ ጋር አዳር አልወጣም ብየወሰንኩ ይሄ ነገር የገጠመኝ ሱፍ በለበሰ ሰው ብቻ አይደለም ብዙ ጊዜ ገጥሞኛል አንዳንድ ጻዳ ያለ አንዳንዶቹ ጻዳ ያለ ይመስሉና ውስጡ ግን እንደነገርኩ ነው በበሽታ ይሁን በሌላ ምክንያት ጫማቸው በጣም የሚሸቱ ብዙ ወንዶች አጋጥሞኛል እኔ ራሴን የሚጠብቀው እንደ በጣም ወዳል ካልሲውን የማይሸት እንኳን ቢሆን ከፍተኛ ላብ ያለው ሰው አጋጥሞኛል ጊዜ ሲሰሪ የተመቸሽ ከሆነ ብቻ ነው ላዳር የምትመቻቹ ማለት ነው አልኳት ከኔ ጋር ወሲብ ሲወጣ በደማጣ ነው አለው ደና ከሆነ ሁሉ ነገር የማይረብሽን ከሆነ አብሬዋ አዳለው ታችላሉ ባህሪ የተከስኩል አይነት የጫማ ሽታ ያለው ከሆነ በዚያው እሰናበታለሁ የጫማ ሽታ እኮ በጣም አሳፋሪ ነው ውሃ ባልጠፋበት ሀገር እንዴት ራሳቸው መጠበቅ ያቀታቸዋል አንዳንድ ጊዜ የጫማ ሽታ አንዳንድ ጊዜ በዚህ የጫማ ሽታ የተነሳ ምርር በያለቀስኩበት ጊዜ አለ አንዳንድ ጊዜ ቡና ቤት ስትይ ስለሆነም ብቻ ንቀት አድርባቸው ይሄን የሚፈጽም ይመስለኛል ወንዶች እንዴት ነው ግን እዚህ ቤት ስራ አለ እንዴ እኔ ራሴ አዳር ስለማልሰራ ነው እንጂ ስራ አለ ፈተናውን ያለፈ ደንበኛ ለአዳር ስንት ታስከፍያለሽ ፈተናውን ያለፈ ነው ያልከው አለችና አሁን ያንን የሚያምር ሳቋለቀ አቤት ሲያምርባ ይሄን ያለ ይከፍላሉ ብዬ ባልናገር ደንበኞች ቼ ደጋፊዎች ናቸው ስንት ይሆናሉ አራት ናቸው በጣም ጥሩዎች ናቸው አንዱ ደስ ሲለው ብቻ ነው የሚመጣው ደንበኛ ወጣቶች ናቸው ሽማግሌ ወጣት እኮ ለደንበኝነት አይሆንም ተለቅ ያሉ ናቸው ቦርስንት ቀን ይጎበኙሻል እንደፈለጉ ሊጎበኙ ይችላሉ ሲፈልጉ በየቀኑ ሊመጡ ይችላሉ ባለትዳር ናቸው ምን አገባኝ እኔ ባለትዳር ሆኖ ባልሆኑ ምን ጉዳይ አለ እኔ ጋር ማግኘት ያለባቸውን እስካገኙ ጊዜ ድረስ ደንበኝነታችን ይቀጥላል ከደንበኞች ጋር በኮንዶም ላይ የምትጠቀሙ ካንጓ ብቻ ያለ ኮንዶም እንወጣለን ያለ ኮንዶም እንዴት ትወጫለሽ ለዞም ቡና ቤት እየሰራሽ ጥሩ ደንበኛ ነሰለ ሁለታችንም ኤችአይቪ ድስ ተመርምረን ነው የወሰነው ቅረኛሽ ነው ማለት ነው በጣም እንደሚያፈቅረኝ ነግረኛል ስለሚያፈቅረኝ ነው ከኔ ጋር ያለ ለምን አግባኛትው ያገባኛል ብዬ አስባለሁ የቡና ቤት ሴት ግን ለትዳር ትሆናለች አንተ አትጠራጣ የቡና ቤት ሴት ስለምትነቁ ብቻ ነው እንጂ ለትዳር አትሆንም ብለ መወሰን አይችልም የለብህ እሺ አሁን ብታገቢ አርፈሽ ትቀመጫለሽ አልኳት ለምን አልቀመጥ ሁላችንም እኮ ወንዶች ሁላችንም ወንዶች እኮ ታማኙ ስላልሆናችሁ ብቻ ነው እንዴ የምትሉት የቡና ቤት ሴት ከሌላ ሴት በምን ትለያለች በምንም አትለይም
ብዙውን ልጅ የምናውቃቸው ፈልገን አይደለም ከተለያየ ወንድ ጋር ለመውጣት ፍላጎት ያላት በዚህ የምትዝናና ሴት ያለች አትመስለኝ ቡና ቤት ውስጥ ያለነው እኮ ለነዝናና ሳይሆን ለነኖር ጭንቅ ሆኖብን እንጂ ፈልገን የምንሰራው ስራ አይደለም ለወደደን ሰው ደግሞ በጣም ታማኞች ነን ባንድ ወቅት በዚህ ረሰ ጉዳይ ላይ አንዱ እየተነሳ ነበር የቡና ቤት ሴት ለአዳር ለትዳር ተሆናለች አትሆንም በሚል ላይ ኃይለኛ ክርክር ተካሄደ የውይይቱ ማጠቃለያ ታዲያ የቡና ቤት ሴት ለትዳር ቀርቶ ለጓደኝነት እንደማትሆን ነበር የደረስንበት ይህ ውይይት በአንድ ወቅት ቡና ቤት ውስጥ ቢሆንም ብዙ ጓደኞች የደረሱበት መደምደሚያ የቡና ቤት ሴት ለትዳር አትሆንም የሚል ነበር አንድ ወዳጄ ግን የቡና ቤት ሴት ለትዳር ይሆናሉ እነርሱ እኮ የማህበረሰቡ አንድ አካል ናቸው በማለት ይናገራል እርሱ ለትዳር ጥሩና ቀና አመለካከት ያላት የቡና ቤት ሴት ካጋጠመችን ጋር ከልጅቷ ጋር ትዳር ከመመስረት የሚያግደው ነገር እንደሌለ አፈክሮ ገልጾልኛል እውነቱ የት እንደሆነ ግን ለማወቅ ይከብዳል የቡና ቤት ሴት ለማግባትና ቤተሰብ ለመመስረት የአእምሮ ዝግጅትን እንዳለው አረጋግጦላል ስለ ትዳር ምን ታስቢያለሽ አልኳት እሷ እንደማንኛውም ሴት ትዳር አስባለሁ ነገር ግን ስለ ትዳር ስላሰብኩ ብቻ ዘው ብዬ አልገባበት አመዛዝኝ እንደነገርኩ ለትዳር ይሆነኛል ብዬ የማስበው ሰው አለ ይሆናል ብዬ ተጠብቃለሁ የማይሆን ከሆነ ግን ምን አደርጋለሁ ትዳር መያዝ ስላለብኝ ብቻ ከማይሆን ሰው ጋር ተጣብቄ ህይወቴን አላጨማለሁ ትልቅ እስከሆን ድረስ ቡና ቤት ውስጥ መስራት እችላለሁ ህይወት ብዙም አያጓጓኝም ህይወት የሚያጓጓው እኮ ስለ ህይወት ስታውቅ ኑሮ ጥሩ ኑሮ መኖር ሲጀምር ብቻ እኔ ሆንኩ ሌሎቹ ህይወታቸው ህይወትን የምናውቃት በተወሰነ መልኩ ነው ጥሩ ህይወት ኖረ ወደ ታች ከተመለስ የቀድሞ ምቾት የምናውቀው ቢሆን ህይወታችን ተቋቋናለች ለማናውቀው ግን ህይወት የምትጨንቀን አይደለም ስለዚህ ከተገኘው መልካም ነው ካልተገኘ ግን ብዙም አይጨንቀኝም ይሄውን አብሮኝ ያለው ይሆናል ብዬ አስባለሁ ካልሆነ ግን ምን አደርጋለሁ ከርሱ ጋር ያለ ኮንዶም ነው የማወጣው ይያልሽ ነው አዎ ያለ ኮንዶም ነው የማወጣው በጣም ጓንደኛ ይሆናል ተላምደናል ስለ ተመርምረናል እሱ ለኔ ያለው ግንዛቤ በጣም ጥሩ ነው ስለዚህ የሚያገባኝ መስለኛል ካላገባኝ ደግሞ ያው እዚህ ቀጥላለሁ እስከመቼ ድረስ እግዚአብሔር እስኪፈቅድ ድረስ እዚህ ቆያለሁ እሱ ፈጣሪ ካለ አግብቼ ይሄንን ህይወት ተሰናበታለሁ ካላለ ደግሞ ቀጥሏል ትዳር ስላለኝ ብቻ እኮ አይደለም የምኖረው አሁን ይሄንን እየኖርኩ አይደል ኖረኝ ያው ህይወትን እየኖርኳት ነው ምን አዲስ ነገር አለ ያረጁ ድረስ ቡና ቤት ውስጥ የሚሰሩ ሴቶች አሉ አይደል ክፋቢ እንደነፍስ መሆን እንዴት ነው ታዲያ ልጅ ለመውለድ አያጓጓሽ እግዚአብሔር በልጅነቴ ልጅ አድሎኛል ቤተሰቦቼ የሚያሳድጉልኝ አንድ ወንድ ልጅ አለ ከዚህ በኋላ ግን አግብቼ ባልወልድም ግድ የለኝም በልጅነቴ ልጅ ወልጃለሁ እንዴት ነበር የወለድሽ የሰባተኛ ክፍል ተማሪ ሆኜ ነው የወለድኩ ቅረኛ ነበረሽ የ16 ዓመት ልጅ ነበርኩ እንጂ ቅረኛ ስለሚባል ነገር እንኳን ምንም አላውቅም ጎረቤት የሆነው በእድሜ ከኔ ከፍ የሚል ልጅ ነበር ከእርሱ ነው የወለድኩ እንዴት ነበር ሁኔታ ማስታወስ አልፈልግም በልጅነት አምሮ የሆነ ነገር ስለሆነ ይቆጨኝ ግን በጣም ከባድ ነው እስቲ አስብ በ16 ዓመት የምትወልደው ልጅ ምን እንደምትሆን በ16 ዓመት ልጅ ከታቀፍኩ በኋላ የነበረው ሁኔታ በልጅነት ካሳለፍኳቸው መጥፎ አጋጣሚዎች አንዱ ነው ልጅ ከወለድሽ በኋላ ነው ወደዚህ ህይወት የገባሽው በ16 ዓመት ዲቃላይን ከታቀፍኩ በኋላ ህይወት በጣም አስቀያሚ ሆናብኝ ነበር እስቲ አስበው የ16 ዓመት ልጅ የሰባተኛ ክፍል ተማሪ ሆኜ ትምህርት ቤት ሲውሉ እሷ በልጅነቷ ልጅ አዝላ እቤት ተቀምጣ ስትውል እኔ የተጎዳሁት በዚያ ጊዜ ነው የሰባተኛ ክፍል ተማሪ ሆኜ ካረገዝኩ በኋላ ትምህርቴን አቋርጬ ከወለድኩ በኋላ ደግሞ ለአንድ ዓመት ያህል እቤት ተቀመጥኩ ጓደኞቼ ኩዮቼ መጠቋቋሚያ አድርገውኝ ስለነበረ ከቤት አልወጣም ነበር ከወለድኩ በኋላ ደግሞ አመቱን ሙሉ ማለት ይቻላል እቤት ተዘግቶብኝ ነበር ያሳለፍኩ ካረገዝኩ በኋላ እና ከወለድኩ በኋላ በአጠቃላይ ለሁለት ዓመት ያህል ተጎድቼ ነበር ከሁለት ዓመት በኋላ ግን ትምህርቴን ለመቀጠል ሀሳብ ነበረኝ ነገር ግን ሁኔታው በጣም ከባድ ነው ተስፋ አስቆራጭ ስለነበር የቀን አስተናጋጅ ሆኜ ተቀጠርኩ ለይታ ጋር ልጅ ነሽ በእናትህ ይህንን ጥያቄ አትጠይቀኝ ምንም ላጠቅሙኝ ነገር ሀገር መጠየቅ ተወዳለች የከበዘኝ ወንድ ሁሉ የሚጠይቀኝ ይህንን በእናትህ ተወኝ አለችና በረጅሙ ተነፈሰ ስስቅ እንጂ ስታኮርፍ አያምርባትም ብዙዎቹ የቡና ቤት ሴቶች እንዳዩቸው ከሆነ ስለ ትውልድ ቀያቸው መናገር አይፈልጉ ብዙዎቹ ስለ ትውልድ ሀገራቸው መተረክ አያስደስታቸው የተወለዱበት ሀገር ትዝታ በመጥፎ ትዝታ የታጀበ በመሆኑ ማሰብ አይፈልጉ እናም ይችን ፍልቅልቅ ወጣት ጥያቄውን አልጣማትም በቃ አትበሳጭ ትቸዋለሁ አልኳት ስለ ትውልድ ሀገሬ ማሰብ አልፈልግ እሺ እንዴት ነው ይህን ስራ
የጀመርሽ አጫውጪኝስ አሰናጋኝነት ከገባው በኋላ ፖለቲኛ ቀን ነው ስራዬን የጀመርኩ እንዴ ቡር 120 ብር እየተከፈለኝ አስተናጋጅነት ነው የተቀጠርኩት አንድ ቀን ሳሰሪ እንዴት ልትተዩቻለሽ ሁለት ወር ባስተናጋጅነት የሰራች ልጅ ነበረች ገና እንደገባው አንዳንድ ነገሮችን ጠየቀችኝና ሁሉ ነገር በዝርዝር ነገርኩ እሷም ተመሳሳይ ታሪክ ነበራትና ከዚህ በኋላ አልሰራ ማታማታ ቡና ቤት ተቀጥሬ ልሰራ ነው ከፈለግሽ ከኔ ጋር መግባት ትቻለሽ አለች ስንት ነው የሚከፍሉ ደሞዙን አልኳት ደሞዙ ሳይሆን ወንዶች ካወጡሽ በኋላ ነው ብር ይሰጡሻል ብላኝ ሁሉ ነገር አስረዳች በቀጥታ ገባ ለመጀመሪያ ጊዜ ወጣሽ ወንድ ታስተውሻለሽ ስንት ከፈለሽ ለመጀመሪያ ጊዜ ወጣይ ልጅ ወጣት ነበር የከፈለኝ 40 ብር ነበር ሾርት ነበር ያወጣኝ ያኔ ትዝ ይለኛል አዲስ ስለነበረው ከልጁ ጋር ደስ ብሎኝ ነበር ወቲብ የፈጸመው ኮንፈረንስ ስመኝ ሰማው ነበር ጡቶችን ሲያሻሽ ዝም ብየው ነበር እንዲያውም ልጃገረድ መስዬው በደስታ ሰክሮ ነበር ይህ ከመሆኑ በፊት ወሲብ የፈጸምኩት ለአንድ ቀን ያህል ብቻ ነበር እርሱም ካስረገዘኝ ልጅ ጋር ብቻ ነበር እና ልጃገረድ መስዬው ሲታገል ነበር እኔም ደግሞ እንደ ልጃገረድ አቃሰጥኩለት ከፍተኛ መም ይሰማኝ ስለነበር በኃይል አቃሰጥ ነበር 40 ብር ሲከፍለኝ ግን አይኔ ተገለጠ በጣም ደስ ብሎኝ ጓደኛዬን አመሰገንኳት ከዚያ በኋላ ስራዬን ለመርኩት የሆነው ሁሉ እዚህ ቡና ቤት ውስጥ ላሉ ሴቶች ስነግራቸው ታቁብኝና መከሩኝ ከመከሩኝ በኋላ ከንፈር ልሳም የሚል ካለ አለሳምም ጡቶችን ተከፍሎበታል እንደፈለግኩ ልነካከው የሚል እሺ አትበያለ አለችና ባይል ሳቀች በእርግጥ ታምራለች ቢላውን እየደጋገምኩ መደጋገሜን በጣም ጠቅሞኛል ፍልቅልቅ ጥርሶቿና የሚያምር ሳቋን እየመገበችኝ በጣም አመሸው ሰዓቱ 5 ሰዓት ከ35 ደቂቃ ይላል ይቶ አስተውራ ብታደራ እና ስንት አመት ሆነሽ ማለት ነው ባጠቃላይ በዚህ ስራ ቡና ቤት ስራ ከጀመርኩ አሁን 4ኛ አመት ይነጃል በአራት አመት ውስጥ ብዙ ነገር አይቻለሁ ወደፊትም ያያል ስራው መቼ ታቆማለሽ ባልሳገባ ታማኝ የሆነ አብረው ከቆየው ከተጋባን ስራዬን እተዋለሁ ካልሆነ ግን ስራዬን እቀጥላለሁ ልጅ እንደሆነ በልጅነቴ አይቻለሁ ካሁን በኋላ ግን አግብቼ ልጅ ለመውለድ አልጓጓም የዘንድሮ ትዳር እንደሆነ እያየሁት ከቡና ቤት ውጭ ያሉ ሴቶች እንደው እንደምታያቸው ነው እናውቃቸዋለን ልታገቢ ያሰብሽ ሰው ጥሩ ስራ አለው ባንክ ነው የሚሰራው አያያዙ ጥሩ ይመስላል እግዚአብሔር ይዳኝ እንጂ እድሜ ስንት ነው 26 ሞልቶኛል ልጅሽ አሁን የት ነው ያለው አሁንማ ልጄ ትልቅ ሆኗል ትምህርት ጀምሮ ቤተሰቦች በደንብ እያሳደጉልኝ ነው ቤተሰቦችሽን ትረጃለሽ አዎ አልፎ አልፎ አራትም አምስትም አንድ ሺህ እልክላቸዋለሁ ልጄን ያሳድጉልኛል ስወልደው ተስፋ ቆርጬ ብዙ ነገር አድርጌያለሁ ያረገዝኩ ጊዜ ጽንሱን ለማጨናገፍ መርዝ ጠጥቼ ነበር ጽንሱን አጨናግፋለሁ ብዬ ህይወቴ አጥቼ ነበር ከፍተኛ ህመም ተዳርጌ ነበር ዛሬ ላይ ቆሜ የሳስበው ግን በጣም ደስተኛ ነኝ ልጄ ልጅ ባልወልድ ሴተኛ ዳሪ ሆኜ ተዳርዤ ልጅ ወልዶ ለማኖር በጣም አስቸጋሪ እንደሆነ ተረድቻለሁ ብዙ ችግሮች ባሳለፍም ደስተኛ ነኝ ቅድም የነገርሽኝ ነገር ነበር ብዙዎቹ ቡና ቤት ውስጥ ያላችሁ ሴቶች ለሌሎች ሴቶች ጥሩ አመለካከት የላችሁም ለምንድን ነው እኔ እኮ እንደዚህ አይደለሁም በእርግጥ ብዙዎቹ ቡና ቤት ውስጥ ያሉ ሴቶች ሌሎች ሴቶችን ይልቃሉ ለምን እኛ ቡና ቤት ውስጥ ስላለን እንጂ ብዙዎቹ እኮ ሴተኛ ሴቶች እኛን አይነት ተመሳሳይ ስራ ነው የሚሰሩት ይህ ነገራቸው ደግሞ እንዳናከብራቸው ያደርገናል ልዩነታችን እኛ በግልጽ እንሸረምጣለን እነርሱ ደግሞ በድብቅ ይሸረምጣሉ እንጂ ልዩነት የለውም እነርሱ የተከበሩ ይመስላቸዋል እንጂ ተመሳሳይ ስራ ነው እየሰራን ያለ ነው እነማን ናቸው በዝርዝር ንገሪ ባለትዳር ተማሪዎች ወይስ ባክ ሁሉም ተመሳሳይ ናቸው ተማሪዎች የሆኑ እንደሆነ ከኛ የባሱ ናቸው እንጂ የተሻሉ አይደሉም በተለያየ አጋጣሚ ከስንት ወንድ ጋር እንደሚወጡ እኮ አይታወቅም እኛ ከተለያዩ ወንዶች ጋር ስንወጣ አይደል እንደ ሴተኛ ዳር የተባለው እነርሱ እኮ ተማሪዎች በተማሪ አቅማቸው ስንቱን ወንድ ያተራመሳሉ መሰለ እነሱ ለትራንስፖርት ለጸጉር መሰሪያ እያሉ ይቀበላሉ እኛ ደግሞ ስራችንን ሰርተን ገንዘብ እንቀበላለን በመሀላችን ግን ልዩነት የለም ወንዶች ተማሪዎችን አውጥተው ሲያበቁ ለጸጉር መሰሪያና ለትራንስፖርት የሚሰጣቸው ገንዘብ ለጊዜያዊ ወይም ለአዳር ለሚወጣው ከሚከፍሏቸው በላይ ነው ከሚከፈለን በላይ ነው ለተማሪዎች የሚሰጠው እኮ ገፋቢል 500-600 ቢሆን እኮ እንዴት ተመሳሳይ ነው ትያለሽ አንተ እኮ ማየት ያለብህ ስራው ተመሳሳይ መሆኑ እኛ ገንዘብ ለማግኘት እየሸረሞጥ ነው እነርሱ ገንዘብ ለማግኘት ከተለያዩ ወንዶች ጋር እየወጡ ነው ምነው ለተማሪዎች ተቆረቆርክ ትራንስፖርት ከሚሰጡት አንዱ ሳትሆን አትቀርም አለችና ባይል ሳቀች በሳቋ ተማርኬ ፍጥጥ ብዬ አየኋት ከእርሷ ጋር ያሳለፍኩትን ጊዜ ያህል ከሌላ ሴት ጋር የቆዩበት አጋጣሚ ትዝ አይለኝም የሆነች መታተኛ ናት በዚህ ችሎታዋ ጥበቧ ተጠቅማ ስንቶቹ ወንድ አንበርክከ ነው ከዚህ ጉድ አውጣኝ አምላኬ አልኩና ራሴን አረጋጋሁት እኔ የራሴን
እኔ ራሴን አንበርክካኛለች እኮ በመታሳቋ ተማርኪ አፍን ከፍቼ ቀረው ራሴን ዳዘብኩት ምን ሆኜ ነው ምን የሆንኩን ያለሁት ይማ ያዋጣ ወደ ቀልቤ ተመለስኩ እሺ ተማሪዎች ተዋቸው ሰራተኞች ምን ልትላቸው ነው ለተማሪዎች ብዙ ብር አይከፈልም እንበል ለሰራተኞች የሚከፈለው ክፍያ ከኛ ይበልጥም ብለን በየመስሪያ ቤቱ ስንቶች ሴቶች ናቸው በውሽማነት ከያዙት አባወራ ጋር ክንፍ ብሎ የሚሸርሙጡት እነሱ እኮ ከትዳራቸው ውጪ የሚቀብጡ ናቸው እኛ ምን ትዳር አለን እንዲያው ከኛ ይልቅ የነርሱ አይበስም ብለን እነሱ የሚቀብጡት ያለ እኛ አንቀብጥም እኛ የለየልን ሴተኛ አዳሪዎች ነን እነርሱ ተማሪዎች ወይም ሰራተኞች ለማለት ነው ከኛ አይበስም ብለን ክፍያውን በተመለከተ ከባላቸው ውጪ እየማገጡ በስጦታ የሚምነሸነሹት እኮ እነርሱ ናቸው ውሽማቸው የሚሰጣቸው ስጦታ እኮ እኛ ከሶስት ወይም ከአራት ወንድ ጋር አዳሮተን ከምናገኙ አይበልጥም ብለን በእነርሱ አይን እኛ ሴተኛ አዳሪዎች አይደለንም በድብቅ የእኛን ስራ እየሰሩ ያሉት እነርሱ ናቸው እነዚህ ሴቶች ባለትዳሮች ናቸው ግን ካለቆቻቸው ወይም ከሌሎች ሀብታም ወንዶች ጋር ድብቅ የሆነ ግንኙነት አላቸው ወንዶች በስጦታ ያምነሸንሻሉ የፈለጉት ስለሚሆኑላቸው ነው እኛ ከአንድ ወንድ ጋር ወተን እኛ ከአንድ ወንድ ጋር ወተን ወንዱ ካስደሰስ ነው ቲፕ እንደሚሰጠን ማለት እኮ ነው የኛ ህይወት አስተማማኝ ነው በበሽታ ሊያዙ ይችላሉ ግን በበሽታ ሊያዙ ይችላሉ ብዬ ማስባቸው እነርሱ ናቸው ከኛ የበለጠ ሴተኛ አዳሪዎች እነሱ ናቸው አነጋገሯ ልክ እንዳሳሳቋ ነው ያምራል ስታወራት ትችልበታለች ስስቅ ትችልበታለች መልክ ባይኖራትም ምንም ማንንም ታንበረክካለች ንግድ ባንክ ብሔራዊ ባንክ ህብረት ባንክ ዳሽን ባንክ አንበሳ ባንክ ወይም ደግሞ አዋሽ ባንክ የሚሰራው ወዳጇ እንዳይከዳት እግዚአብሔር ይርዳት እንግዲህ ሰራተኛ የሆናችሁ ሴቶች ተማሪዎች አስቡት እኔ ጨርሻለሁ ተሰናብቻት ጉንጯን ሳማድርገት አንበርካኪ ሳቋን ተመግቤ በወጣው ሰውጣ ከሌሊቱ 6:16 ይላል ሁሉም ሴተኛ አዳሪ ናቸው ያለችኝ ነገር አይምሮ ውስጥ ይመላለስ ጀመረ